የማርያም ንግሥ ዕለት አዳፋ ነጠላ በቀጠነ ገላ ነፋስ የሚጥለው የነተበ ጫማ ጥቁር ያዘን ቀሚስ ኑሮ ያጨቀየው ለብሳ የተገኘች ከበተስኪያን አጸድ ቆማ ከዋርካ ስር አንዲት ምስኪን ባልቴት ትለማመን ነበር። አደራሽን ማርያም፣ እበላው የለኝ መሶቤ ተራቅቷል፣ እለብሰው የለኝም ጀርባዬ በርዶታል። ወድቃ እየተነሳች እምባ እያፈሰሰች ተስፋዋ ማርያምን ትለምናት ነበር ከቤተስኪያን ጓሮ ቆማ ከዋርካው ስር። የደብሩ አለቃ ካባ ላንቃ ለብሶ ሞጣቱን ደርቦ ልክ የሌለው ቦርጩ ወደፊት ተስቦ የንግሡን ምእመን ወደፊቱ ስቦ ጮክ ብሎ ያወራል፣ ጮክ ብሎ ያስተምራል። አንድ የመቅደሱ ቀለም ሊታደስ ይገባል፣ ሁለት የካህናት ደመወዝ ሊጨመር ግድ ይላል፣ ሦስት ደጀ ሰላም ወንበር እጅጉን ያንሰናል። እናም በዚህ ታላቅ ደብር ይህ ችግር ስላለ ለማርያም የሚሆን እጃችሁ የት አለ እያለ ሕዝቡን ያስተምራል፣ ሕዝቡን ይደልላል። ለንግሡ የመጡ ባለብዙ ብሮች፣ ብዙ ባለጠጎች፣ ጥለት የለበሱ በሽቶ የራሱ ቆመው የነበሩ እፊት ከመቅደሱ ቀለም እንዲቀባ እንዲታደስ ደብሩ ለደጀ ሰላሙ ደግሞም ለወንበሩ በሺህ የሚቆጠሩ ብሮች ወረወሩ። የደብሩ አለቃ ግንባር በጣም ወዛ፣ የሚወረወረው ብሩም በጣም በዛ። የዛች የምስኪን ነፍስ ያቺ ታላቅ መቅደስ ቆማ ከዋርካው ስር ተስፋዋ ማርያምን ትለማመን ነበር። አደራሽን ማርያም፣ እበላው የለኝም መሶቤ ተራቅቷል፣ እጠጣው የለኝም አድጋዬ ጎድሏል፣ እለብሰው የለኝም ጀርባዬን በርዶታል። አንቺው ነሽ ተስፋዬ፣ እኔ ተስፋ ሞቷል። ወድቃ እየተነሳች እምባ እያፈሰሰች ግና ግን ለዛሬ ለክብርሽ እንዲሆን ተቀበይ ስጦታ ውሰጅ ያመሃይን የሟች ባሌን ማስታወሻ የአንገት ሐብሌ ለአብደላ እዝራ ተበረከተ። የእግዜር ሆድ ዥንጉርጉር ነው። አብደላ እዝራ ይህን የማርያም ንግሥ ዕለት ግጥም አስተዋይ የቤተ ክህነት አባት በዝግታ አንብበውት ለግለሰብ ሰቆቃ ሕሊናቸው ካቃሰተ አይደንቅም። ቅኔው እንቅልፍ የሚነሳ አቅም ሸሽጓልና የሰው ማንነት ሲገጣጠብ፣ እንግልት ነፍሱን ሲጎረጉረው፣ ግለሰብ ገመናውን ተሸክሞ የተስፋን ነጠብጣብ ለመቃረም ከቤተ ክርስቲያን ሲዳክር ዋይታውን የተገነዘበ ካህን ምላሹ ምን ይሆን? እበላው የለኝም መሶቤ ተራቁቷል፣ እጠጣው የለኝም አድጋዬ ጎድሏል፣ እለብሰው የለኝም ጀርባዬን በርዶታል። አንቺው ነሽ ተስፋዬ፣ የእኔ ተስፋ ሞቷል። ገጣሚው ከሕይወት እንቅስቃሴ ጥቂት ትዕይንቶች ያጣች የነጣች ባልቴት፣ የደብሮ አለቃና ብዙ ባለጠጎች በመነጠል ሰሞናዊ የብርሃንና የጽልመት ፊልም ይደቅንብናል። ግጥም ስሜትን ለማፍካት በሆነ ጉዳይ ለመብሰክሰክ በውበት ለመደመም ቢቀር በቋንቋው ንዝረት ለማገገም ይነበባል። አንብበነው ውስጣችን የሚፈነዳ ለንዴት አሳልፎ የሚሰጠን ለባይተዋር ነፍስ ሆነ ለሌላው ጉዳይ እንድንቆረቆር ከህሊናችን የሚላወሰው በጣም ጥቂት ነው። ኪነ ውበቱ ሳይቀዝዝ ከልቦናችን ሳይደክም የሚኖር ከቅኔ የመጠቀ ስንኝ የሚድመሰመስበት የማርያም ንግሥ ዕለት ብርቅ ነው። የሚመጥኑት ሦስት ግጥሞች ትዝ ይሉኛል። የደበበ ሰይፉ የንፉግ ምጽዋት የብርሃን ፍቅር ገጽ 41 እና 42 አንዱ ነው። የግጥሙ ተናጋሪ ደበበ ሊሆንም ይችላል። ልብሱ እንደ ኑሮ የነተበበት ገበሬ በጦት የቆሸሸች ሚስቱን አስከትሎ ከአውቶቡስ ሲገባ ገጣሚው ያስተዋለው ሁነትና የተሳፋሪው ምላሽ ይሰቀጥጣል። ኮት ብለህ እድፍ ደርበህ በግራ እጅህ ከዘራህን በቀኝ የልጆችን እናጨብጠህ ገባ ስትል ወንድምዬ የሌላው ዐይን እኮ ገላመጠህ።
ከፊቷ አንገቷ ተቆሮ ደረቷ ተቆሮ እግሯ በንቅቃት ተወርብሮ ተሸርሽሮ ቦብሊን ሽንሽን ለብሳ በላዩ ዶቃ ነገር ጨላ ፈሳ ጸጉሯን በቅቤ አርሳ ጮጮዋን እንደጨበጠች የትቀመጥ የታኖራት እንደ ላስቲክ እየሰፋ ቦታውን አጠበቡባት በልብሷ ተጠየፏት በጠረኗ ተሰቀቋት ስቲቨል ይህችን እናት የሀገር እናት የታኖራት 1965 ለታሪክ ፈለግ ለሆኑ ወገኖች የተበረከተ ዮሐንስ አድማሱ በ1965 የተቀኘው የደንገጓ ቆጡ እስኪ ተጠየቁ ገጽ 126 ኑሮ ያፈተለከባት ልጇን በጀርባው አዝላ ገበያ ለገበያ የምትባዝንናት ራሷን እስከማደንዘዝ መባከኗ የተጠነበት ግጥም ነው። እንዲሁም በ1958 በአፍላ አድሜው ላይ የዋሆ ገበሬ በማለት የተቆጨበትን ግጥም ተቀኝቷል። ይህ አርሶ አደር ቤተ ክርስቲያን ሳያስተጓጉል የሚመላለስ ነፍሱ የሰማዩን መንግሥት እንድትወርስ እያለመ ምድር ላይ በድህነት መደፍተጡ ያማል። ጠጠር ኩርንችቱ የቆረቆረው እግሩን እየወጋው ማለዳ ወደ ቆላ ማታ ወደ ደጋ ሕይወት የያዘችው በወለድ አግድ ሲወጣ ሲወርድህ ከሩቅ አየዋለሁ ሲወጣ ከቤቱ ከጎጆ ደሳሳ ሲወጣ ቀርቅሮ አይኑ መሬት ተክሎ ነፍሱን ተሸክሞ ይዞ ይወሳንሳ። ከዮሐንስና ከደበበ የተጠቀሱት ግጥሞች ግለሰብ እንቅስቃሴ ላይ ሳለ ለዕለት ጉርስ ሲባዝን ነው የተጠነበት። ኤፍሬም በግጥሙ የቢያልቴቷን ዱካ ብቻ ተከትሎ አልቀረጻትም። እዚያው ካጠገቧ ለማርያም ንግስ ከረጢቱን የሚለጥጥ አለቃ የተረፈውን ባለጸጋ ሲመጻደቅ ባልቴቷ ግን ተስፋ ለመቁረጥ አንድ ስንዝር የቀራት በልህ ስትለበለብ ንጽጽራዊ ሕያውነት ግጥሙን ጥልቀት ለገሰው። የእንቅስቃሴ ምት ወደ አራት አቅጣጫ ይሰነጣጠቅና ወደ እምብርቱ የግለሰብ እንግልት ይሰበሰባል። አንድ ባልቴቷ ወድቃ ትነሳለች እመቤታችንን እየተለማመጠች። ሁለት የደብር አለቃ አሸብርቆ በእጦት ለምትሰቃይ ነፍስ ሳይሆን ለቤተ ክህነት ቁስና ቁሳቁስ ምእመናኑን ይማጠናል። ሶስት ሽቶና ድሎት ያደመቃቸው ባለጸጎች ድህነት ጨረማምቶ ከጎናቸው የጣላት ልብስና ገለዋ ያለቀባት እንስት አትታያቸውም። ኢንቪዚብል የሌለች ናት ለነሱ። Sometimes the heart sees what is invisible to the eye ይባላል። ሰባዊነት ውስጣችን ከተላወሰ አንዳንድ ጊዜ ለአይን የተጋረደብን ለልቦናችን ፍንትው ብሎ ይገለጣል። አራተኛው አቅጣጫ ብትሸጠው ምናልባት አንድ ቀን አንድ ሳምንት በሕይወት የሚያቆያትን የሟች ልጇን ማስታወሻ ሀብል ከነፍሷ ከትዝቷ መንጥቃ ለመቤታችን ክብር ትገብራለች። የዛች ምስኪን ነፍስ ያች ታላቅ መቅደስ ቆማ ከዋርካው ስር ተስፋዋ ማርያምን ትለማመን ነበር። ወድቃ እየተነሳች እንባ እያፈሰሰች ግና ግን ለዛሬ ለክብርሽ እንዲሆን ተቀበይ ስጦታ ውሰጂ አማሃይን የሟች ባሌን ማስታወሻ የአንገት ሀብሌን። ሰለሞን ደሬሳ የአንዲት ሴት እጣፈንታ ሰቆት ባላሳየኝ ግጥም ተቀኝቷል። ዘበተል ፊቱ ገጽ 76 ከስጢፋኖስና ከየመስጊዱ ጸሎት በገነነበት ወቅት አንዲት ወጣት ቀቢሷን አሳጥራ በብርድ ተኮራምታ ጨለማን ለባብሳ ገለዋን ትቸረችራለች። ሕፃን ልጇን በሕይወት ለማቆየት ስትንገላታ የአምላክ ቤት የት ያውቃቸዋል የመሰለ ትዝብትና ጥያቄ እንድምታ ሆኑ። ጀርመናዊ ደራሲ አልፍሬድ አንደሽ ጸጸት የተሰኘ ድንቅ አጭር ልቦለድ አለው። ከሕግ ፊት ገጽ 69-81 ቤተ ክርስቲያን ትላልቅ ወንጀሎችን ይቅር ትላለች። ግን ምንኛ ትርጉም የለሽ ነገር ነው። ጥቃቅን ጉዳዮች ናቸው የአንድን ሰው ሕይወት እያወደሙ ያሉት። ይሰሙኛል? በማለት አንድ ወላጅ ውስጠቱ እየተማሰለ ይናዘዛል። የደብሩ ካህን ከፊት ለፊቱ በሚርመሰመሱት ምዕመናን ሳይሆን በዚያ ግለሰብ ጥያቄ ይቃትታል። ያ ሰው በራስ መተማመኔን አናግቶብኛል፣ እምነቴን ግን አይደለም ሕሊናዬን እንጂ። ኤፍሬም ስዩም የረቀቀበት ግጥም ሰብአዊነት ከባዶ እምነት የላቀ ረብ መቋጠሩን አራት ትዕይንቶች እየላጠ አስደመመን። ወደ ደብር ግስገሳ ባልቴት ስታቃስት ሕሊና ቢሱ መጨከን ከቻለ ጸረ ሃይማኖት ተግባሩ በዘዙ የከፋ ይሆናል። ማርክስ እንዳተኮረበት ሃይማኖት ለሕዝብ አደንዛጭ እጽ ነው።
ከብሶቱ ለመላቀቅ እንዳይፋለም ሽባ ያደርጋል። ባልቴቷ ያረጀች አፈጀች የምትማጠነው ለለት ጉርሷ ቁራሽ በመሆኑ ነው ንጽጽሩ ያሸማቀቀን። መች ትርፍ ተመኘች? የህልውና ክር ከሁሉ ተፈቷል። ኤፍሬም ይህን ለመለኮት ህላዊን አበድሮ የመጠበቅልህ በየምንሻው ጆሮ ግጥሙ ተቀኝቶበታል። ስለቷን አገባች፣ ምጽዋቷንም ሰጠች። ፈጣሪ ዝም ብሏል። ጸሎቷን ረስቷል። ጥያቄዋን ንቋል። ተስፋ አልቆረጠችም። በሩን ታንኳኳለች። የአንድ ቀን ተስፋዋን ዛሬም ታሰማለች። ጸሎት ታደርሳለች። ስለት ትሳላለች። ታዲያ ሴቲቱ መች ገባት የአምላኳ ሥራው? ባታውቀው ነው እንጂ አንዳንዴም ፈጣሪው እንደ ሰው ሁሉ ሲፈሩት ጨካኝ ነው። ምድር ግለሰብ ሳይታረዝ ሳይራብ የሚያነጋባት መንደር አለመሆኗ እውን ነው። ክፋቱ ሌላ ምድር የለንም። ባልቴቷ ከጋዋ ልብሷን ቀለቧን የመማጠልፋቷ ይህን ተራ ኑሯንና ቅዠቷን ከመናኛ ፍላጎት ለማስታረቅ ያስገድዳታል። መናኛ ፍላጎቷ ነው ለሕይወትና ሞት ድንበር አክሎ የተሰመረላት። ኤፍሬም ስዩም በወጥመድ የተያዘች ባልቴት ነፍስ ከቤተ ክህነት መገቻዋን ተነፍጋ በርጉም አማኞች ችላ ተብላ ስትማቅቅ አላስችል ብሎት ተቀኝቷል። ይህ አንድ ብርቱ አመፅ ነው። የነገን በጎ ገጽታ አለማለም ሽንፈት ነውና። አብደላ አዝራ። እኔ እቃወማለሁ። ከንቱ ደም መፋሰስ እኔ እቃወማለሁ። ሕይወት መባከኑን እኔ እቃወማለሁ። ትክክል ያልሆነ ጦርነት አልሻም፣ እኔ እቃወማለሁ። የመንደርን መውደም እኔ እቃወማለሁ። ሕዝቦቼ ሲደሙ ውስጤ ይቃጠላል። እህል ዘር ሲጠፋ አንጀቴ ይቆስላል። ወጣት ሽማግሌው መሞት መፈጀቱን ምንም ይሁን ምንም ማጥፋትና ማውደም የእኔ ባላንጣ ነው። የምድርን ከንቱነት ቅንጣት አይለውጥም። የምድርን ክፉዋን ካሉበት መከራ ፈቀቅ አያደርግም። አምፃለሁ በቃ ለመብቴ መከበር። ድል ጥርጥር የለው መቼም መምጣቱ አይቀር። እንደ ፀሐይ መውጣት እርግጥ ነው ሐቅ እውነት። ቁስ አካል ለማጥፋት እንደማይቻለው ሁሌም የሚኖር ነው። ተጨባጭ ታማኒ ጥርጥር የሌለው እንደ ዝንት ዓለሙ ዘላለማዊ ነው።